ሰላም የሪፖርተር ኢትዮጵያ ተከታታዮቻችን፣ አበይት ዜናዎችን ይዘንላችሁ መጥተናል። በዜናዎቹም የፖለቲካ ፓርቲዎች ምክር ቤት ማንነትን መሰረት ያደረገ ኢሰብአዊ ግድያ በአስቸኳይ ካልቆመ ወደ ለየለት የእርስ በርስ መጠፋፋት እንዳያደርስ ያሰጋኛል ስለማለቱ፣ እንዲሁም ባለሀብቶች በራሳቸው የውጭ ምንዛሬ የአፈር ማዳበሪያን እንዲያስገቡ ስለመፈቀዱ ዝርዝር መረጃዎችን ይዘናል። አብራችሁን ቆዩ። ማንነትን መሰረት ያደረገ ግድያ ወደ እርስ በርስ መጠፋፋት እንዳያመራ ተሰግቷል። የፖለቲካ ፓርቲዎች የጋራ ምክር ቤት ማንነትን መሰረት ያደረገ ኢሰብአዊ ግድያ በአስቸኳይ ካልቆመ ወደ ለየለት የእርስ በርስ መጠፋፋት እንዳያደርስ በእጅጉ እንዳሳሰበው፣ ስጋት እንደፈጠረበት አስታወቀ። ምክር ቤቱ ሐሙስ ሰኔ 16 ቀን 2014 ዓ.ም ባወጣው መግለጫ ዜጎች በሕይወት የመኖር ሰብአዊ ዓለም አቀፍና ሕገ መንግሥታዊ መብታቸው ሳይሸራረፍ እንዲከበር መንግስትን አበክሮ ጠይቋል። የማንኛውም መንግስት ተቀዳሚ ተግባር የሀገርን ሰላምና የዜጎችን ደህንነት መጠበቅ እንደሆነ ቢታወቅም መንግስት በዳተኝነቱ ምክንያት ግዴታውን በተሟላ መንገድ እየተወጣ አለመሆኑን የምክር ቤቱ የቀድሞ ዋና ሰብሳቢ ዶክተር ራሄል ባፌ ባነበቡት የማህበሩ መግለጫ ተገልጿል። የዕለት ጉርስ እንኳን ያልተሟላላቸው ህዝቦች በሰላም ወጥቶ የመግባትም ሆነ በህይወት የመኖር ዋስትና ፈጽሞ ከማይታሰብበት ደረጃ ደርሷል ያሉት ዶክተር ራሄል ህዝብ በማንነቱ ተለይቶ እንደ መስዋዕት በግ በነፍጥ አንጋቢዎች ለእርድ እየቀረበ ይገኛልና ይህንን እኩይ ተግባር በአጽንኦት እናወግዛለን ብለዋል። ሰኔ 11 ቀን 2014 ዓ.ም በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በዜጎች ላይ በተፈጸመው አስነዋሪና ጸያፍ ጥቃት በመቶዎች የሚቆጠሩ በአብዛኛው ህፃናት፣ ሴቶችና አረጋውያን በማንነታቸው ተለይተው በጅምላ መጨፍጨፋቸውን ምክር ቤቱ አስታውሷል። በጋምቤላ፣ በቤንሻንጉል ጉሙዝ፣ በቡርጂ፣ በአማሮ፣ በደራሼ፣ በጉጂና በሌሎችም የአገሪቱ ክፍሎች በሺዎች የሚቆጠሩ ንጹሐን ዜጎች በማንነታቸው እየተለዩ በቤታቸውም ሆነ በማሳቸው እንደ አውሬ እየታደኑ መገደላቸው እንዳሳሰባቸው ዶክተር ራሄል አስረድተዋል። የሰሜኑ ኢትዮጵያ ጦርነት ወከባ፣ ህገወጥነት፣ እስራትና ግድያ ተጠናክሮ መቀጠሉን የገለጸው ምክር ቤቱ በየአካባቢው በሚደርሱ ጥቃቶች ዜጎች ወላጆቻቸውንና ጧሪ ቀባሪዎቻቸውን እንዳሳጣቸው፣ ቤት ንብረቶቻቸው መውደማቸውን፣ መዘረፋቸውን፣ መቃጠላቸውንና ኑሯቸው መመሰቃቀሉን ዶክተር ራሄል አስረድተዋል። መንግስት ባለበት ሀገር በሚሊዮን የሚቆጠሩ ኢትዮጵያውያን ለምግብና ለቁሳቁስ ፍላጎታቸው፣ ለሰብአዊ ክብራቸው የመኖር ዋስትና የሚያረጋግጡበት አንዳችም መንገድ አለመኖሩን መግለጫውን በመጥቀስ አስገንዝበዋል። እንደ ሰው በራሳችን ቀን እስክንሞትና እስክንጠፋ ድረስ በእንቅልፍ ውስጥ እንኳ የማይረሳ ህመም በልባችን ይመላለሳል። ቁጭት፣ የስነ ልቦና ጉዳት፣ ስሜታዊ ውጥረት፣ አለመደማመጥና መሸነፍ በህዝብ አስተሳሰብ ላይ ድርብ አሉታዊ ተጽዕኖ ፈጥሯል ብለዋል። ህዝብን ያላማከለ አጀንዳ ያነገቡ የተለያየ ዓላማና ግብ ያላቸው ኃይሎች የመንግስትን ዝምታና ቸልተኝነት ደጀን በማድረግ ማንም ሊገታቸው የሚችል ተከላካይ ኃይል አለመኖሩን ሲገነዘቡ አመቺውን ጊዜ እየተጠቀሙ በንጹሃን ዜጎች በተለይም በሴቶች በህፃናትና በአረጋውያን ላይ ማንነትን መሰረት ያደረገ ጅምላ ጭፍጨፋ እያካሄዱ መሆናቸውንም አብራርተዋል። ምድራችን ከምን ጊዜም በላይ በንጹሃን ደም ተጥለቅልቃ የነፍሳት የሲቃ ጣር በነፍሳችንና በመንፈሳችን እያቃጨለ ይደመጣል። መንግስት ግን ለህዝቡ ዋይታና ሰቆቃ ጆሮ አለመስጠቱ በእጅጉ አሳስቦናል ብለዋል። በመሆኑም የመንግስት የጸጥታና የደህንነት ተቋማት በተሰጣቸው ህዝባዊና ሀገራዊ ኃላፊነት መሰረት ወቅቱን የጠበቀ የቅድመ ማስጠንቀቂያ መረጃ ነቅሰው በማውጣት በህዝቡ ሰላምና በሀገሪቱ ሉዓላዊነት ላይ የተጋረጡትን አደጋዎች ቀድመው ሊከላከሉና ሊጠብቁ እንደሚገባ አሳስበዋል። መንግስት በፍጹም ቅንነትና ቁርጠኝነት ለህዝብ ደህንነትና ሰላም ቅድሚያ በመስጠት ለንጹሃን ሞትና ሲቃ ወቅታዊ ፍትህ እንዲሰጥ የጠየቀው ምክር ቤቱ በደል በፍትህ ይተካል እንጂ በቀል ልብን እንደማይፈውስ ዜጎች ተገንዝበው የአንዱ ጥፋት ለሌላው ህይወት ሳይሆን የፖለቲካ ልዩነት ያላቸው ታጣቂ ኃይሎች የቆሙበትን ጽንፍ ለቀው ወደ መሃል በመምጣት ቁጣን፣ ጥላቻንና ምሬትን ትተው ትውልድ ያድኑ ሲል ምክር ቤቱ ጥሪ አቅርበዋል። ምክር ቤቱ አክሎም በሰሜን የኢትዮጵያ ክፍል የተቀሰቀሰው ጦርነት ከአንድ ዓመት ከስድስት ወር በኋላ ጋብ ቢልም አሁንም አለመቋጨቱንና ከቅርብ ጊዜ ወዲህ አገሪቱን ዳግም ወደ ጦርነት የመመለስ ከፍተኛ ስጋት ያለባቸው የጦርነት ምልክቶች እየታዩ እንደሆኑ በመግለጫው አስታውቋል። ኢትዮጵያን ዳግም ወደ ጦርነት የሚያስገቡ ማናቸውም እንቅስቃሴዎች ቆመው ጦርነቱ በድርድር እንዲቆም የፌዴራል መንግስትም ሆነ የትግራይ ኃይሎች የሚጠበቅባቸውን ሊያደርጉ ይገባል ብሏል።
ምክር ቤቱ በምዕራብ ወለጋ፣ በጋምቤላ፣ በቤንሻንጉል ጉሙዝ፣ በደቡብ ክልሎችና በሌሎች የሀገሪቱ ክፍሎች በከፋ ሁኔታ ለተገደሉ ንጹሃን ወገኖች መታሰቢያ የሚሆን ብሔራዊ የሐዘን ቀን እንዲታወጅ የሕዝብ ተወካዮች ምክር ቤትን አጥብቆ ጠይቋል። ባለሀብቶች በራሳቸው የውጭ ምንዛሬ የአፈር ማዳበሪያ እንዲያስገቡ ተፈቀደ። ድጎማ ከመደረጉ በፊት ግዢ የፈጸሙ አርሶ አደሮች ገንዘባቸው ሊመለስላቸው ነው። በዓለም አቀፍ የአፈር ማዳበሪያ ዋጋ ጭማሪ የተነሳ ለዘንድሮ ምርት ዓመት ከፍተኛ ወጪ ያወጣው የግብርና ሚኒስቴር ሰፋፊ እርሻ ያላቸው ባለሀብቶች በራሳቸው የውጭ ምንዛሬ የአፈር ማዳበሪያ እንዲያስገቡ ፈቀደ። እስካሁን ባለው አሰራር የአፈር ማዳበሪያን ለማስመጣት ፍቃድ ያለው ለሚኒስትሩ ተጠሪ የሆነው የግብርና ስራዎች ኮርፖሬሽን ሲሆን፣ ሚኒስትሩ አሁን በሰጠው ፍቃድ አቅሙ ያላቸው ባለሀብቶች የአፈር ማዳበሪያ ከራሳቸው አልፎ ለሌሎች ባለሀብቶችን ማምጣት ይችላሉ። የሀገሪቱ የአፈር ማዳበሪያ ስርጭት ስርዓት በሁሉም ዘርፍ መንግስት ላይ የተንጠለጠለ መሆኑን የሚያስረዱት በሚኒስትሩ የግብርና ግብዓትና ግብይት ዳይሬክተር አቶ መንግስቱ ተስፋ፣ በየግብርናና ገጠር ልማት ፖሊሲውም የግል ዘርፉ የማዳበሪያ አቅርቦት ላይ እንዲሳተፍ የሚፈቅድ እንዳልሆነ ገልጿል። ሚኒስትሩ በዚህ ፖሊሲ ላይ ማሻሻያ በማድረግ የግሉ ዘርፍ እንዲሳተፍ ማድረጉን አስረድተው ፖሊሲው ወደ ጠቅላይ ሚኒስትር ጽህፈት ቤት መላኩን ተናግረዋል። እንደ ዳይሬክተሩ ገለጻ ይህ ፖሊሲ ባይጸድቅም የመንግስትን ጫና ለማቃለል ሲባል አስቀድሞ በሚኒስትሩ ከፍተኛ ባለስልጣናት ውሳኔ ሰፊ እርሻ ያላቸው ባለሀብቶች ማዳበሪያ እንዲያስገቡ ተፈቅዷል። የግሉ ዘርፍ አባላት በተለያየ የገቢ ማስገኛ ስራ ላይ ተሰማርተው እያሉ የአፈር ማዳበሪያ የሚጠይቁት ግን ከመንግስት ነው ያሉት አቶ መንግስቱ፣ በራሳቸው የውጭ ምንዛሬ ለማስገባት አቅሙ ያላቸው ባለሀብቶች እንዳሉ አስረድተዋል። በኢትዮጵያ በእርሻ የተሰማሩ ባለሀብቶች በአመት ከ932 እስከ 970 ሺህ ሄክታር መሬት የሚያርሱ ሲሆን ከዚህም ከ18 እስከ 19 ሚሊዮን ኩንታል የሚደርስ ሰብል ይሰበስባሉ። አብዛኛዎቹ ባለሀብቶች የሚያመርቱት ኤክስፖርት የሚደረጉ የቅባት እህሎች፣ ቡና፣ አኩሪ አተርና ቦለቄ ነው። ስንዴ እያመረቱ ለዱቄት ፋብሪካዎች የሚያቀርቡ ባለሀብቶችም አሉ። በሀገር አቀፍ የማዳበሪያ አጠቃቀም ደረጃው በአንድ ሄክታር አንድ ኩንታል ዩሪያና አንድ ኩንታል ኤንፒኤስ ማዳበሪያ እንደሆነ የሚናገሩት በሚኒስትሩ የእርሻ ኢንቨስትመንት ዳይሬክተር አቶ አለማየሁ ገብረስላሴ፣ በእርሻ ስራ የተሰማሩ ባለሀብቶች ግን ከዚህ በላይ የሚጠቀሙበት አጋጣሚ እንዳለ አስረድተዋል። በዘንድሮ የምርት ዓመት ግን ባለሀብቶች ማዳበሪያ እየቀረበላቸው ያለው እንደ ቀድሞ መንግስት ወደ ሀገር ውስጥ ከሚያስገባው ላይ ነው። የግብርና ግብዓትና ግብይት ዳይሬክተር አቶ መንግስቱ እንደሚገልጹት ሚኒስቴሩ የማዳበሪያ ማስመጣት ስራን ወደ ግሉ ዘርፍ የማዘዋወር እቅድ አለው። ይሁንና ይህንን ለማድረግ በተፈለገው ጊዜ መጠንና ተመጣጣኝ ዋጋ ለአርሶ አደሩ ማዳበሪያ ማቅረብ የሚችል አካል እንደሚያስፈልግ ጠቁመዋል። ይህ እስከሚሆን ድረስም መንግስት በአነስተኛ ማሳ ላይ ተሰማርተው ላሉ አርሶ አደሮች የአፈር ማዳበሪያ ማቅረቡን እንደማያቋርጥ ገልጸዋል። ሚኒስትሩ በዘንድሮ ምርት ዓመት 15.1 ሚሊዮን ኩንታል ማዳበሪያ ያቀረበ ሲሆን ከዚህም ውስጥ 12.8 ሚሊዮን ኩንታል አዲስ የተገዛ ነው። ዘንድሮ ከተገዛው ውስጥ 11.2 ሚሊዮን ኩንታል ጅቡቲ ወደብ ደርሶ ከዚህ ውስጥ 93 በመቶ ወይም 10.4 ሚሊዮን ኩንታል ወደ ክልሎች ተሰራጭቷል። በአጠቃላይም 5.6 ሚሊዮን ኩንታል ማዳበሪያ አርሶ አደሩ እጅ ገብቷል። በዓለም አቀፍ ደረጃ በተከሰተ የአፈር ማዳበሪያ አቅርቦት እጥረት የተነሳ የማዳበሪያ ዋጋ በከፍተኛ ዋጋ መጨመሩን የተናገሩት አቶ መንግስቱ ባለፈው ዓመት እስከ 1700 ብር ሲሸጥ የነበረው አንድ ኩንታል ማዳበሪያ ዘንድሮ ዋጋው 4500 ብር መድረሱን ገልጸዋል። ይህ ጭማሪ አርሶ አደሮች ላይ ከፍተኛ ጫና ፈጥሯል ብለዋል። በዚህም ምክንያት መንግስት ባለፈው ሳምንት ባሳለፈው ውሳኔ ለማዳበሪያ ግዢ የወጣው አጠቃላይ ወጪ 25 በመቶ ወይም 15 ቢሊዮን ብር ድጎማ አድርጓል። ይህ ድጎማም አርሶ አደሩ ማዳበሪያ የሚገዛበትን ዋጋ በ1100 ብር እንደሚቀንሰው፣ አሁን ግብይቱ እየተፈጸመ ያለው በዚሁ ዋጋ መሆኑን ዳይሬክተሩ ተናግረዋል። ይህ የሚኒስትሩ ውሳኔ ከአፈር ማዳበሪያው መሰራጨት ጀምሮ ገበሬው ግዢ መፈጸም ከጀመረ በኋላ የተላለፈ በመሆኑ በአማካይ በ4500 ብር አንድ ኩንታል ማዳበሪያ የገዙ አርሶ አደሮች አሉ። ውሳኔው የተላለፈው ቀድሞ የገዙ አርሶ አደሮችም አካቶ መሆኑን የገለጹት አቶ መንግስቱ የዘር ወቅታቸው ቀድሞ የነበረና በውድ የገዙ አርሶ አደሮች ገንዘባቸው እንዲመለስ እናደርጋለን። እንዴትና በምን መንገድ ይመለስ የሚለው እንደ ክልሉ ወቅታዊ ሁኔታ ይወሰናል ብለዋል።
ውድ ሪፖርተር ኢትዮጵያ ተከታታዮቻችን አዳዲስና ከዋና ምንጭ የሚገኙ መረጃዎችንና የተለያዩ ማህበራዊ፣ ፖለቲካዊ፣ የቢዝነስና ሌሎችም ጉዳዮች የሚቀርቡባቸው ጥንቅሮችን በዩቲዩብ ቻናላችን ለእናንተ ይዘን መቅረብ እንቀጥላለን። እናንተም የዩቲዩብ ቻናሉ አባል በመሆን ሁሌም አዳዲስ መረጃዎች ቀድሞ እንዲደርሶ የኖቲፊኬሽን በተኑን በመጫን ለቪዲዮዎቻችን አስተያየቶትን በመስጠትና ለሌሎችን በማጋራት አብረውን ይሁኑ። እናመሰግናለን።